ሰላም ለእናንተ ይሁን ቅዱሳን እግዚአብሔር ፈቅዶ የእግዚአብሔርን ቃል የምንካፈልበት እድል አግኝተናል የእግዚአብሔር ቃል ለሁላችንም የህይወት መሰረት እንደሆነ ሁላችንም እናውቃለን ስለዚህም ደግሞ በእግዚአብሔር ቃል እውነት ላይ ተመስርተን ከእግዚአብሔር ቃል አንዳንድ ሀሳቦችን በመነጋገር ለህይወታችን ለአገልግሎታችን ለብዙ ነገራችን የሚጠቅመንን እውነት በእግዚአብሔር ጸጋ እንከፋፈላለን ከዛሬ ጀምሮ በሚኖሩን ግዜያቶች አንድ ወሳኝ ርዕስ ላይ በመመርኮዝ ነው የምንነጋገረው የትምህርት ርዕስ ያለው በማቴዎስ ወንጌል ምዕራፍ 1 ቁጥር 28 ና 29 እስከ 30 ባለው ክፍል ላይ ነው እንዲህ አነበዋለው እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ቀንበሬን በላያችሁ ተሸከሙ ከእኔም ተማሩ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም እረፍት ታገኛላችሁ ቀንበሬ ልዝብ ሸክሜም ቀሊል ነውና አጭር ጸሎት አሁን በቃል ገበታ ዙሪያ ያለን እግዚአብሔር አምላካችን ሆይ በመንፈስ እንድታስተምረን እንድትናገረን ሚረባንን ነገር ጌታ እግዚአብሔሮ እንድትመክረን በኢየሱስ ክርስቶስም እንለምናሃለን ሁሉ ለስም ክብር ይሁን በጌታችንና በመድኃኒታችን በኢየሱስ ክርስቶስም ባነበብኩት ክፍል ውስጥ አንድ መሰረታዊ የሆነ ሐሳብ አለ ኢየሱስ ክርስቶስ የሚናገረው የትምህርቴ ዋና ሐሳብ የሚያጥነት ነው ከእኔ ተማሩ የሚለው ከእኔ ተማሩ እንግዲህ እንደምታውቁት የሰው ልጅ ከተፈጠረበት ጊዜ ጀምሮ ለመማር አእምሮ ክፍት ነው በተለያየ መንገድ እየተማረ እውቀቱን ያዳብራል በዚህ በምንመለከተው የመጽሐፍ ቅዱስ ክፍል ውስጥ ኢየሱስ ክርስቶስ ከእኔ ተማሩ ሲል ሌሎች አስተማሪዎችም እንዳሉ የሚያሳየን ፍንጭ አለው ለምሳሌ ከኢየሱስ ሶስ በፊት በብሉይ ኪዳን በደንህም ዘጠኝ ቁጥር ሀያ ላይ ያስተምራቸው ዘንድ መልካሙን መንፈስን ሰጠሃቸው መናህንም ከአፋቸው አልከለከልህም ለጥማታቸው ውሃ ሰጥሃቸው የሚል ቃል እናነባለን በብሉይ ኪዳን እግዚአብሔር አስተማሪ ነበር መንፈስ ቅዱስ አስተማሪ ነበር እንዲሁም ደግሞ ካህናት ከእግዚአብሔር በተቀበሉት እውነት ህጉን ለእስራቤል ለእስራኤል በማስተማር ሲያገለግሉ እንደነበረ እናቃለን እንዲሁም ደግሞ የእስራኤል ነቢያት የእግዚአብሔርን ህግ ለዕብራውያን ያስተምሩ ነበር ከዛ ጋር ደግሞ ተያይዞ ደግሞ እንዲሁም በአዲስ ኪዳን ክርስቶስ በመጣበት ዘመን ደግሞ ፈሪሳውያን የእግዚአብሔርን ቃል ወይም ደግሞ ህግን ለህዝቡ ያስተምሩ ነበር ተያይዞ ደግሞ በጤናማ መስረት ላይ ያልታነጸ ትምህርት ደግሞ የሚያስተምሩ ሰዎች እንደነበሩ መገንዘብ እንችላለን እስኪ ከመጽሐፍ ቅዱስ ከኢየሱስ ህይወትና አግሎት የማስተማር እና የህይወቱን እውነታዎች ከመማራችን በፊት ከማየታችን በፊት ጥቂት ሐሳቦች ምን አይነት አስተማሪዎች እንደነበሩ ምን ምን እንደሚያስተምሩ አብረን እንመልከት አንደኛ የምናየው የሰዎችን ምኞት እየተከተሉ የሚያስተምሩ ሰዎች ነበሩ በመጽሐፍ ቅዱስ ዘመን በሁለተኛ ጢሞቴዎስ ምዕራፍ አራት ቁጥር ሶስት ላይ ህይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና ነገር ግን ጆሮቻቸው የሚያሳክክ ስለሆነ እንደገዛ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ ይላል በዚህ ክፍል ውስጥ ሰዎች ጆሮቸው ሲበላቸው ሲቆረቁሩት የሚሰማቸውን ደስታ አይነት ለሰዎች ፍላጎትና ምኞት ለደስታቸው ብቻ የሚሆን ትምህርት የሚያስተምሩ ሰዎች አሉ እነዚህ ሰዎች የሰዎችን ፍላጎት እየተከተሉ የሚያስተምሩ ናቸው እንጂ እግዚአብሔር እንዲያስተምሩ የሚፈልገውን ነገር አይደለም የሚያስተምሩት ሌላ አማርኛ ኢየሱስ ክርስቶስ ከእኔ ተማሩ ብሎ ከኔ የተማሩ ብሎ ያስተማራቸውን አይደለም የሚያስተምሩት ሰዎች ምን ለመማር ይፈልጋሉ የሰዎች ምኞት የት ጋና ያለው ፍላጎት የት ጋና ያለው ስለዚህ የሚያስተምሩት ሰዎች መማር የሚፈልጉትን ብቻ ነው ይሄ ደግሞ ይሄ ደግሞ እውነተኛ ደቀ መዝሙር ለመሆን ትክክለኛ መንፈሳዊነትን ለማዳበር እግዚአብሔር በሚፈልገው መልክ ለማድረግ እንደማይጠቅም መረዳት እንችላለን እነዚህ አስተማሪዎች ብንከተላቸው ምን እናተርፋለን ምንስ እንጎዳለን እንጎዳለን ሁለተኛው አስተማሪዎች የሚያስተምሩትን የማያስተውሉ ነገር ግን የህግ አስተማሪዎችንን የሚሉ አንደኛ ጥመቴዎስ ምዕራፍ አንድ ቁጥር ስድስትና እና ሰባት የእግዚአብሔር አምላካችን ቃል ስለ እነዚህ ሰዎች እንደዚህ ይላል አንደኛ ጥመቴዎስ ምዕራፍ አንድ ከቁጥር ስድስት እስከ ሰባት እንዲህ የሚል የእግዚአብሔር ቃል እናነባለን ከእነዚህም አንዳንዶች ስተው የሚሉትን ወይም ስለ እነርሱ አስረግጠው የሚናገሩትን ሳያስተውሉ የህግ አስተማሪዎች ሊሆኑ እየወደዱ ወደ ከንቱ ንግግር ፈቀቅ ብለዋል ይላል አንዳንዶች ናቸው ይለው ስተዋል ስተዋል የሚሉትን እንኳን አያስተውሉም ነገር ግን የህግ አስተማሪዎችንን ይላለሁ ቅዱሳን ከእነዚህ ሰዎች ምንድን ነው የእግዚአብሔር ህዝብ የሚማረው ከሳቱና የሚናገሩትን ከማያውቁ አስተማሪዎች ከሳቱና ምን እንደሚያስተምሩ የትምህርታቸውን ጭብጥ ከማያውቁ አስተማሪዎች የእግዚአብሔር ህዝብ ምን ይማራል ምናልባት በእንደዚህ አይነት አስተማሪዎች እየተገለገልን እየተማር ያለን ሰዎችን ኖር ይሆንን ምናልባት በተለያየ ዓለም ውስጥ ያላችሁ ይህንን መልእክት የምታደምጡ ቅዱሳን እያስተማሯችኋችሁ ያሉ ሰዎች በእናንተ በእግራቸው ቁጣቸው የምትማሩ አስተማሪዎቻችሁ ስለሚያስተምሩት ነገር ምን ያህል እርግጠኞች ናቸው ደልያስ ትምህርት ምን እንደሆነ በአግባቡ ያልተረዱትም አለመረዳት ያሳውን ደግሞ ውጤቱ ራሱ ስናነብ ወደ ከንቱ ንግግር ፈቀቅ ብለዋል እንግዲህ አስተማሪዎች ወደ ከንቱ ንግግር ፈቀቅ የሚሉ ከሆነ የሚከተሏቸውም ደግሞ ከነዚህ አስተማሪዎች በተለየ መልኩ ሊሆን አይችልም የህይወት ልምምዳቸው የሚያስተምሩትን የማያስተውሉ ነገር ግን የህግ አስተማሪዎችንን የሚለው በርግጥ በእርግጥ ከማስተማር በፊት መማር እንደሚቀድም ኢየሱስ ክርስቶስ ደቀ መዛሙርትን ሰብስቦ ሊያስተማራቸውን የሶስት ዓመት ተኩል ጊዜ ወይም ደግሞ ያን ያህል የሚሆን ጊዜ በጥንቃቄ ማጥናት በጣም አስፈላጊ ነው በጣም ነው መማር ግድ ነው መማር ግድ ነው ኢየሱስ ክርስቶስ የት እንደተማረ አናቅም በእርግጥ ማህይም ነው ወይ በመንፈሳዊ ነገር ያልገባው ያልተረዳ ነበር ወይ ለእኛ አለመማር የኢየሱስ ክርስቶስ ምሳሌ መሆን ይችላል ወይ ስንል በፍጹም በፍጹም በብጹ ምክንያቱም ደቀ መዛሙርቱን ሰብስበ ያስተማራቸውን ትምህርት እውነታውስ ስንመለከት ከእኔም ተማሩ የሚለውን የኢየሱስ ክርስቶስን የማቴዎስ ወንጌ ምዕራፍ 11 ቁጥር 28 እውነታ ስንመለከት ኢየሱስ ክርስቶስ አስተማሪ ለዚያውም ደግሞ ድንቅ አስተማሪ ነው ከእርሱ እግር ስር ተቀምጦ መማር ምን ያህል እድለኝነት ነው ከነዚህ አስተማሪዎች ግን ምን እናተረፋለን እስኪ ራሳችንን እንጠይቅ የሚያስተምሩትን የማያውቁ ሁለተኛ ደግሞም የሳቱ ውጤቱ ደግሞ ወደ ንግግ ወደ ከንቱ ንግግር ፈቀቅ ወይም ዘወር የሚሉ አስተማሪዎች የሶስተኛ ወንት አስተማሪዎች የዋጃቸውን ጌታ የካዱ የሐሰተ አስተማሪዎች ናቸው ሁለተኛ ጴጥሮስ ምዕራፍ ሁለት ከአንድ እስከ ሁለት እንደዚህ ላል የእግዚአብሔር አምላካችን ቃል ነገር ግን ሐሰተኞች ነቢያት ደግሞ በዙ መካከል ነበሩ እንዲሁም በመካከላቸው ደግሞ ሐሰተኞች አስተማሪዎች ይሆናሉ እነርሱም የዋጃቸውን ጌታ እንኳ ክደው የሚፈጥንን ጥፋት በራሳቸው የሳቡ የሚያጠፋ ንቋፍ ድፋቄ አሾልከው ያገባሉ በእግዚአብሔር ቤት ውስጥ በድብቅ ጤናማ ባልሆነ መንገድ ወደ መንጋው ገብተው ኑፋቅ የሚያስተምሩ የገዛ ጌታቸውን ያዋጃቸውን ጌታ የካዱ አስተማሪዎች እንዳሉ ይነግረናል የእነዚህ አስተማሪዎች መገለጫ ባህሪ መጽሐፍን ሁሉ ብናጠና የጴጥሮስን መልእክት በሙሉ ብናጠና ምን ያህል አደገኛ እንደሆኑ ልንረዳ እንችላለን አሾልከው ያስገባሉ ሲል ምን ያህል ሰዎቹ በአደባባይ የማይሰሩ ነገር ግን በስውር የሚሰሩ እንደሆነ እንረዳለን ወደ ጥፋት የሚያፈጥም ትምህርት ነው ትምህርታቸው ከእግዚአብሔር እውነት የሚለይ ነው ትምህርታቸው ሲጀመር አንድ ሰው የዋጀውን ጌታ በተግባርም ይሁን በአንድ በት ከካደ ትምህርቱ ምን ሊሆን እንደሚችል መገመት አያስቸግርም ለዚህ ነው ጴጥሮስ የዋጃቸውን ጌታ እንኳ ክደዋል ይላል ከእንደነዚህ አይነት አስተማሪዎች መጠበቅ ያስፈልጋል ነገር ግን ሾልከው ስለሚገቡ ደግሞ የተለየ መንፈሳዊ ብስለትና የመንፈስ እርዳታ ደግሞ እንደሚያስፈልግ እሙን ነው መጸለይ ያስፈልጋል ለመጠበቅ በእግዚአብሔር ቃል ዕውቀት ማደግ ያስፈልጋል ከጤናማ የቤተክርስቲያን አገልጋዮች ጋር ህብረት ማድረግ ያስፈልጋል እንዲሁም ደግሞ ከቤተ ክርስቲያን ከቅዱሳን ከሚያምኑ ወገኖች ጋር ህብረት መፍጠር እጅግ በጣም አስፈላጊ ነው ያለዚያ ሾልከው እየገቡ የቅዱሳንን ህይወት በስተ ትምህርት የሚበክሉ ሰዎች እንዳሉ ጴጥሮስ ይናገራል አራተኛው የአስተማሪ አይነት ሌሎችን የሚያስተምሩ ለራሳቸው ግን የመማር ወይም የተማሩትን መኖር የሚቸግራቸው አስተማሪዎች ናቸው ሌሎችን ለማስተማር መድረክ ለመያዝ ለመቆጣጠር ምናልባትም ደግሞ ከእኛ በቀር አስተማሪ የለም ብሎ በአደባባይ ለማወጅ እንደነሱ ያለ ላይኖር ይችላል መጽሐፍ ቅዱስ ግን በሮሜ ምራፍ ሁለት ቁጥር ከ17 እስከ 24 አንተ ግን አይሁዳዊ ብትባል በህግም ብትደገፍ በእግዚአብሔርም ብትመካ ፈቃዱንም ብታደርግ ከህግ ተምረ የሚሻለውን ፈትነ ብትወድ በህግም የእውቀትንና የእውነትን መልክ ስላለ የእውሎች መሪ በጨለማ ላሉ ብርሃን የሰነፎችን ማስተማሪ የህፃናትን መምር እንደሆነ በራስ ብትታመን እንግዲህ አንተ ሌላውን የምታስተምር ራስን አታስተምርም ምን መሰረታዊ ጥያቄ ነው ሐዋር ጳውሎስ የሚጠይቀው ሌሎችን የምታስተምር መድረኩን የሞላ አደባባዩን የሞላ ሰዎች በአስተማሪነት በህግ መምርነት በዚህና በዛ የሚያውቁ በህይወትህ ግን መኖር ያልቻልክ መኖር ያልቻልክ ራስን ማስተማር አይቀድምም ነበር ወይ ሌሎችን የምታስተምረው ሌሎችን ለማስተማር ስትነሳ አንተ ቀድመ መማር እንዳለብህ መለወጥ እንዳለብህ በተማርከው ትምህርት እውነት መኖር እንዳለብህ እንዴት ዘነጋው የሚል አይነት ጥያቄ ነው ዋ ጳውሎስ የሚጠይቀው ለእንደዚህ አይነት አስተማሪዎች አትዝረቅ ብለ የምትሰብክ ትዘርቃለህን አታመንዝር የምትል ታመነዝር ጣዖትን ጣዎትን የምትጸየፍ ቤተ መቅደስን ትዘርፋለን በህግ የምትመካ ህግን በመተላለፍ የእግዚአብሔርን ታሳፍራለን ስሙ እያለ ያለው ሰውን አደለም እግዚአብሔርን ታሳፍራለን ህግ በመተላለፍ ህግን እያስተማርክ ያስተማርከውን አንተ መልሰ እየተላለፍክ እግዚአብሔርን ታሳፍራለን በእናንተ ሰበብ የእግዚአብሔር ስም በአዛብ መካከል ይሰደባልና ተብሎ እንደተጻፈ ይላል እነዚህ በጣም አደገኞች ናቸው ህዝቡን በማስተማር አንደኛ ናቸው በመኖር ግን የሉበትም ህዝቡን በመገሰጽ ህዝቡን በማስጨነቅ ቅድስናን እጥቀን ዜግን በማስተማር እንደነሱ ያለ አስተማሪ የለም እነሱ እንደሚመስላቸው ነገር ግን ነገር ግን እየሰረቁ አለመስረቅን የሚያስተምሩ እየዋሹ አለመዋሸትን የሚያስተምሩ ያመነዘሩ ማመንዘርን አታመንዝሩ እያሉ በህይወታቸው ደግሞ ያንን ከማድረግ የማይቆጠቡ እንደነዚህ አይነት አስተማሪዎች ይላል ሐዋርያ ጳውሎስ ለእግዚአብሔር ማፈሪያ ናቸው ይህንን እውነታ እያደመጥን ያለን ቅዱሳን አገልጋዮችም ሆንን ተገልጋዮች ምመናን በየቤቶቻችን በየቦታው ያለን ይህንን እርግጠኛ ሆኜ የምነግራችሁ እግዚአብሔር የሚያፍርበት የህይወት ልምምድ ምን ለማመድ ከሆነ እባካችሁ ከመድረክ እንውረድ እንዳቱም እግዚአብሔር እያለ ያለው ህዝቡን ታሳፍራላችሁ አይደለም እግዚአብሔርን ተሳፍራላቸው በእኔና በእናንተ ምክንያት እግዚአብሔር ማፈር የለበትም በእኔና በእናንተ ምክንያት እግዚአብሔር መሰደብ የለበትም ስለዚህ ያልኖርነውን የምናስተምር ጥንቃቄ ማድረግ አለብን ኢየሱስ ክርስቶስ ከኔ የተማሩ ሲል በቃልም በስራም የበረታ ጌታ ሆኖ ነው እግዚአብሔር አምላካችንን እናመሰግናለን ሌሎች አስተማሪዎች ደግሞ አሉ አምስተኛው የምናያቸው ማቴዎስ ወንጌ ራፍ 1516 ላይ የሰውን ስርዓት የሚያስተምሩ ይሄ ደግሞ በጣም አስገራሚ ነው የሰውን ስርዓት እያስተማሩ የሚመላለሱ አስተማሪዎች ወይም የህግ አዋቂዎች እንደነበሩ ጌታችን ኢየሱስ ይነግረናል ምራፍ 15 ቁጥር 16 ላይ እንደዚህ ይላል የእግዚአብሔር የአምላካችን ቃል የሰውን ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል አስቀድሞ በነቢዩ ዋፍ የተነገረ ነው የሰውን ስርዓት የሆነ ትምህርት እያስተማሩ እንግዲህ በእዝራ ምራፍ ሰባት ቁጥር አስር ላይ እዝራ ከሚለማመዳቸው ልምምዶች አንዱ የእግዚአብሔርን ህግ ይፈልግ ነበረ የመጀመሪያው ሀሳቡ ለግል ህይወቱን ለመለማመድ ተግባራዊ ለማድረግ ሊኖርበት ሁለተኛው ደግሞ እስራኤልን የእግዚአብሔርን ህግና የእግዚአብሔርን ስርዓት ለማስተማር ነበር እጉን የሚፈልገው እነዚህ ሰዎች የሚያስተምሩት የሰውን ስርዓት ነው ቅድም እንዳየ የሰዎችን ፍላጎት የሰዎችን ምኞት የሰዎችን ሀሳብ ሰዎች ሊሰሙት የሚፈልጉትን ነገር ነው የሚያስተምሩ ማለት ነው ውጤቱን ስንመለከት በከንቱ ያመልኩኛል ስለዚህ የሰውን ስርዓት እየተማረ ሰው እውነተኛ አምልኮ ማምለክ አይችልም የሰውን ስርዓት እያስተማረም እውነተኛን አምልኮ ወደ እግዚአብሔር መንግስት ወይም በእግዚአብሔር ቤት ውስጥ ማምጣት አይቻለም ስለዚህ እኔ ሞንኩ ይህንን መልእክት የምናደምጥ ቅዱሳን በሙሉ እባካችሁ ክርስቶስ ኢየሱስ እንዳለ ከእርሱ እግር ስር በመቀመጥ መጽሐፍ ቅዱስ የሚልን እውነት በማጥናትና በመረዳት ከጤናማ አገልጋዮች እግር ስር ክርስቶስ ያስተማረውን የሚያስተምሩ አገልጋዮች በመቀመጥ ህይወታችን በማነስ አምልኳችንም እግዚአብሔር የሚቀበለው እንዲሆን እንድናደርግ ለምናችኋለሁ ይህ የሚነግረን የሰው ስርዓት ከንቱ አምልኮ እንዳለነው የሚነግረን ውጤቶ የሰው ስርዓት አምልኮን ፉርሽ እንደሚያደረገው እንደሚያበላሻው የሰው ስርዓት የሆነ ትምህርት እግዚአብሔር የሚፈልገውን አይነት አምልኮ ለእግዚአብሔር እንደሚያመጣ የሰው ስርዓት የሆነ ትምህርት እግዚአብሔር የሚፈልገውን አይነት ክብርና ምስጋና ለእርሱ እንደማያመጣለት ይናገራል ለዚህ ነው ኢየሱስ ነቢያት በእርግጥም ተናግረዋል አለ ምክንያቱም ይሄ ነገር እውነት አገልጋዮች እያስተማሩ ያሉት የሰው ስርዓት ነው የሰው ህግ ነው እርሱ ደግሞ ከክፍሉ እንደምንረዳው እውነተኛን አምልኮ ወደ እግዚአብሔር መንግስት ወደ እግዚአብሔር ህዝብ አያመጣም ለእግዚአብሔርን ክብርን አያመጣም ሌሎች ደግሞ አስተማሪዎች አሉ በዚህ ትምህርት የምናያቸው ኢየሱስ ከኔ የተማሩ ሲል እኛ ደግሞ በሌላ በኩል ልንቆጠብባቸው የሚገቡ ልንጠብቅባቸው የሚገቡ አስተማሪዎች ደግሞ አሉ የሐሰት ምስክር መሆን የሚያስችል አመፃን የሚያስተምሩ ተንኮልን የሚያስተምሩ ክፋትን የሚያስተምሩ አስተማሪዎች ደግሞ አሉ ማቴዎስ ወንጌ ምዕራፍ 28 12 እስከ 15 ላይ የኢየሱስ ክርስቶስ ከሞት መነሳት እርግጥ ሲሆን እርግጥ ሲሆን ሽማግሌዎች የተሰበሰቡና አንዳንድ በወቅቱ የነበሩ የስፍራው ጠባቂዎችን ገንዘብ ከፈሏቸውና እኛ ተኝ ሳለን ደቀ መዛሙርት በሌት መጥተው ሰረቁት በሉ የኢየሱስ ክርስቶስ አስክሬን ከሞት ተነስቶ ሳይሆን የጠፋው በደቀ መዛሙርቱ ተሰርቆ ነው ብላችሁ መስክሩ ተናገሩ አውጁ በየከተማ ተናገሩ ብለው ብር ከፈሏቸው ይህም በገዥው ዘንድ የተሰማ እንደሆነ እኛ እናስረዳዋለን አታስቡ እኛ ሽፋን እንሰጣችኋለን ገዢው ይህን ነገር ሰምቶ ጥያቄ ቢያስነሳ እኛ ሽፋንን እንስጣቸዋል አታስቡ ያለ ስጋት አድርጉት ብለው መከሯቸው እነርሱም ገንዘቡን ተቀብለው እንደ አስተማሯቸው አደረጉ ይህም ነገር በአዩር ዘንድ እስከ ዛሬ ድረስ ሲወራ ይኖራል ከሞት የተነሳውን ጌታ አልተነሳም ብለው ያስተምሩ ነበር ይሰብኩ ነበር በአደባባይ ያውጁ ነበር በአደባባይ ገንዘብ ተከፍሏቸው እንደነዚህ አይነት ሰዎች ደግሞ አሉ አመፃን የሚያስተምሩ ክፋትን የሚያስተምሩ ለሰዎች እግዚአብሔርን መፍራት የማያስተምሩ ኃጢአትን የሚያስተምሩ ለጽድቅ መኖርን የማያስተምሩ ሰዎች ደግሞ አሉ ኃጢአትን ሚያሳዩ የሚያሳዩ ክፋትን አቅለው የሚያሳዩ ገንዘብ የተከፈላቸው ሰዎች የሚሰሩ ስራ ልክ አለመሆኑ ቢያውቁ እንኳ ቢረዱ እንኳ ያሏቸውን ሽሙ ሽፋን እንሰጣችኋለን ቢወራ እንኳ ይሄ በመጽሐፍ ቅዱስ የተለመደ ነው ሰዎች ተቀጥረው ተከፍሏቸው እንዲዋሹ ይደረጋል እንደ መጽሐፍ ቅዱስ ምናምንቴ ሰዎች ነው የሚላቸው ወገኖቼ ማን ምን እንደሚያስተምረን በእርግጠኝነት ልንረዳ ያስፈልጋል ማን ነው ምን እያስተማረ ነው ያለው ነው እየተማር ነው ያለ ነው ምን ያለ ነው ህይወቴ በጽርቅ ጎዳና እየተጓዝኩ ነው ወይ በቅድስና ጎዳና እየተጓዝኩ ነው ወይ እግዚአብሔርን በመፍራት እየተጓዝኩ ነው ወይ ኃጢአትን በሚጸየፍ ማንነት እየተጓዝኩ ነው ወይ ብለን መጠየቅ አለብን ከተማርነው ትምህርት የተነሳው እየተማርነው ካለው ትምህርት የተነሳው ምን ያህል በመንፈሳዊ ህይወቴ እየጎሎበትኩ ነው እያደግኩ ነው እየጎለመስኩ ነው የሚለውን ጥያቄ ራሳች መጠየቅ አለብን ነው ዛሬ ተምር የገባሁት ትናንት የተማርኩት ምንድነው በህይወቴ ያመጣው መንፈሳዊ ተጽዕኖ መልካም ተጽዕኖ ምንድነው ብለን መጠየቅ ይጠበቅብናል ማን አስተማረን ሳሆን መጠየቅ አለበት ምን ተማርን የሚለውንም በጥንቃቄ ልንረዳ ያስፈልጋል አመፃን የሚያስተምሩ ሰዎች አለው የሐሰት ምስክር መሆንን የሚያስተምሩ ሰዎች ክፋትን የሚያስተምሩ ሰዎች አለው ኃጢአትን አቅልለው በጣም አቅልለው የሚያስተምሩ ሰዎች አለው ክርስቶስ ኢየሱስ ካፈሰሰልን ደም የተነሳ የጸደቅንበትን የጽድቅና የቅድስና ህይወት በእግዚአብሔር ቃል አንጸን መኖር እንዳንችል ኃጢአትን አቅልለው የሚያሳዩ ሰዎች አለ መዋሸትን አቅልለው የሚያሳዩ ሰዎች አለ ማጭበርበርን አቅልለው የሚያሳዩ ሰዎች አሉ ከእንደነዚህ አይነት አስተማሪዎች መጠበቅ ያስፈልጋል ኢየሱስ እንደዚህ አለ ከእኔ ተማሮ ከእኔ ተማረው እርሱ እውነተኛ መምህር ነው ክብር ለእግዚአብሔር የሆነ እርሱ እውነተኛ አስተማሪ ነው እርሱ እውነተኛ መሪ ነው እርሱ ራሱ የኖረበትን እየኖረበት ያለውንም እውነት ስለሚያስተምር እርሱ ከእኔ ተማሩ ለማለት ሙሉ ብቃት እንዳለው ከመጽሐፍ ቅዱስ ልንረዳ እንችላለን ከእግዚአብሔር ስንማር ከእግዚአብሔር ስንማር እግዚአብሔር ቃል እንደሚነግረን ከእግዚአብሔር ስንማር በኢሳያስ ምዕራፍ 48 ከቁጥ 17 እስከ ባለው ክፍል ታዳጊህ የእስራኤል ቅዱስ እግዚአብሔር እንደዚህ ይላል እኔ የሚረባህን ነገር የማስተምርህ ስሙት ያለንም እግዚአብሔር እንደዚህ የሚለው የሚረባህን ነገር የማስተምርህ በምትሄድበት መንገድ የምመራ አምላክህ እግዚአብሔር ነኝ ስለዚህ ዘብሉይ ኪዳን ነቢያት የተናገሩት ድምፅ እግዚአብሔር እውነተኛ አስተማሪ የሚረባንን ነገር የሚያስተምረን የሚጠቅመንን ነገር የሚያስተምረን የሚገርማችሁ ነገር እግዚአብሔር ሲያስተምር ለመንፈሳዊ ብቻ አይደለም ለስጋዊ ነገራችንም እርሱ ሲያስተምር እጅግ ጠቃሚና አስፈላጊ ነው ስለዚህ ምንድነው እግዚአብሔር እያስተማሪ ያለው በሚሄዱበት መንገድ የሚጠቅማቸውን የሚመራቸውን የታሰብበት ግብ ድረስ የሚያደርሳቸውን በምን አይነት መንፈሳዊ በት እግዚአብሔርን ሊያመልኩ እንደሚገባ የሚያሳያቸውን ትምህርት ነው እግዚአብሔር የሚያስተምራቸው እግዚአብሔር ሲያስተምር ሰማያዊ ነገር የሚያስተምረው መንፈሳዊ ነገር ነው የሚያስተምረው ያ ነገር ነው የሚያስተምረው እግዚአብሔር ሲያስተምር ጠቃም የሚረባ ነገር ነው የሚያስተምረው የምንታነጽበትን ነው የሚያስተምረው እግዚአብሔር ትእዛዜን ብትሰማ ኖሮ ትምህርቴን ብትሰማ ማለት ነው ትእዛዜን ብትሰማ ኖሮ ሰላም እንደ ወንዝ ጽድቅም እንደ ባህር መውገድ በሆነ ነበር ምንማረው ትምህርት በህይወታችን የሚያመጣው አንዱና ትልቁ ነገር ሰላምን እንደ ወንዝ በሕይወታችን ማፍሰስ ነው እግዚአብሔር ሲናገር እግዚአብሔር ሲያስተምር ሰላምን ይሰጣል ጽድቅ እንደ ባህር መውገድ በሆነ ነበር የጽድቅ ባህሬ የጽድቅ ህይወት በህይወታችን ይገለጣል ዘርም እንዳሸዋ የወድም ትውልድ እንደ ምድር ትብያ ይሆናል ይሄ የሚገርም ከእግዚአብሔር በመማር ውስጥ ያለ ከእግዚአብሔር በመስማትና እሱ የሚለን በማድረግ ውስጥ ያለ መንፈሳዊ በረከት ነው ራስን መመርመር ጥሩ ነው ማን ነው እያስተማረን ያለው ምንስ ነው እየተማረን ያለ ነው እውነት በእርሱ ግር ከእሱ በመማር የሚገኘውን በረከት እየተለማመድ ነው ሰላማችን እንደ ወንዝ ይፈሳል የጽድቅ ወት በወታችን ይገለጣል እግዚአብሔር በነገር ሁሉ ባርኮን ደስተኞች ሆን እየኖርን ያለ ነው ይሄ እየተነጋገርን ያለ ነው እግዚአብሔር የሚና ዘር የወደ ትውልድ እንደ ምድር ትብያ ነበር ስሙም ከፊቴ ባልጠፋና ባልፈረሰ ነበር የሚለውን ስናይ እግዚአብሔርን ባለመስማታቸው ምክንያት ይህንን በረከት እንዳጡ ነው የሚነግር አተዋል ይህን በረከት እንዲህ በሆነ ነበር ሆኖ ነው በሆነ ነበር ነበር አሁን ግን እንደዛ አይደለም ለምን ከእግዚአብሔር ከኔ ከታዳጊያችሁ ከቅዱሱ እግዚአብሔር አልተማራችሁም ልትሰሙኝ አልፈለጋችሁም ልታደምጡኝ አልፈለጋችሁም እግዚአብሔር ሲናገር የሚረባንን የሚጠቅመንን ነገር ለሁለንተናችን ትርፌው ነገር ይናገረናል ስለዚህ ነው ኢየሱስ ከእኔ ተማሩ ያለን ስንጀምር ያነበቡ ነው የመጽሐፍ ቅዱስ ክፍል ይህም ስለ እግዚአብሔር በነህም ያነበቡ ክፍል ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ይላል መልካሙ መንፈስ ቅዱስ ያ መልካሙን መንፈስ መልካምን ነገር ያስተምራል በጎን ነገር ያስተምራል ጽድቅ የሆነው ነገር ያስተምራል ነገር ግን በእግዚአብሔር ትምህርት ባለመኖራቸው ምክንያት ምክንያት እግሩ ስር ተቀምጦ የሚላቸውን እናድርግ ብለው ባለማድረጋቸው ምክንያት ዋጋ እንደከፈሉ ክፍሉ ይናገራል ባልጠፋና ባልፈረሰ ነበር ነበር አሁን ለደረሰባቸው ውድቀት አንደኛው ምክንያት የእግዚአብሔርን ትምህርት በመስማት ባለመታዘዛቸው የመጣ ነው ቀጣዩ ክፍል ደግሞ የሚነገር ምንድነው ኢሳያስ ላይ ልጆች ሁሉ ከእግዚአብሔር የተማሩ ይሆናል የልጆችሽም ሰላም ይበዛል ይላል ኢሳያስ 54 ቁጥር 13 ላይ ልጆች ሁሉ ከእግዚአብሔር የተማሩ ይሆናሉ ይሄ በጣም የሚያስገርም ቃል ነው ልጆችሽ ሁሉ ከእግዚአብሔር ይማራሉ የልጆችሽም ሰላም ይበዛል ቁጥር ምራፍ 54 ቁጥር አስራ ሶስት ልጆችሽም ሁሉ ከእግዚአብሔር የተማሩ ይሆናሉ የልጆችሽም ሰላም ብዙ ይሆናል እግዚአብሔር ሲያስተምር ሰላማችን ብዙ ይሆናል ከኢየሱስ ክርስቶስ ከእኔ ተማሩ ካለን ጌታ ከእርሱ እግር ስር ስንቀመጥ እርሱ እንዲናገረን ስንፈቅድ እንዲያስተምረን ስንፈቅድ እንዲመራን እንዲመክረን ስንፈቅድ ሰላማችን ብዙ ይሆናል እናርፋለን ክብር ለኢየሱስ ሲሆን ዘማሪው ዳዊት በምዕራፍ 85 ቁጥር አምስት ላይ ስምንት ላይ እንዲ ላል እግዚአብሔር አምላክ የሚናገረውን እሰማለሁ የሚያስተምረኝን እሰማለሁ ለምን ሰላምን ለህዝቡና ለቅዱሳኑ ልባቸውንም ወደ እርሱ ለሚመልሱ ይናገራልና እግዚአብሔር አምላክ የሚናገረውን እሰማለሁ እግዚአብሔር ሲናገር ሰላምን ስለሚናገር ክብር ለኢየሱስ ይሆን ሰላምን ይናገራል ሁከት በበዛበት በዚህ ዘመን ጭንቀት በበዛበት በዚህ ዘመን ረፍት በሌላበት በዚህ ዘመን እግዚአብሔር መስማት መታደል ነው እርሱ መስማት ሰላም ነው ቅዱሳን እርሱ መስማት ሰላም ነው እርሱ መስማት ረፍት ነው እርሱ መስማት መረጋጋትን ማግኘት ነው እርሱን መስማት በጭንቅ በስቃይ በመከራ በውጣውረድ ምስቅልቅል በበዛበት ዓለም ውስጥ በሰላም ከእግዚአብሔር ጋር ተረጋግቶ መኖር ነው ስለ አዲስ ኪዳን ሲናገር ኤፌሶን ምራፍ ሁለት ቁጥር 17 ላይ መታችሁ ርቃችሁ ለነበራችሁ ሰላምን ለእናንተም ለእናንተ ሰላምን ቀርበውም ለነበሩት ሰላምን የመስላች ብሎ ሰበከ ወንጌል ሰላም ነው ክርስቶስ መጥቶ ለሁለቱም ህዝብ ርቀው ለነበሩት ለአሕዛብ ቀርበው ላሉት ለአይሁዶችም ለአይሁድም የሰበከው ይህንን ነው ሰላም ሰላም መስማት ረፍት ነው ከእግዚአብሔር መስማት ሰላም ነው ከእግዚአብሔር ስም መስማት በውጣ ውረድ በበዛበት ዓለም ውስጥ ጭንቀት በበዛበት ዓለም ውስጥ የረዳት ያለህ የነፃ አውጪ ያለህ ተብለን ተብሎ በሚጮበት ዓለም ውስጥ ቀን ምሽት በሚናፍቅበት ምሽት ደግሞ ንጋት በሚናፍቅበት እንደ ዘዳግ መራፍ 28 በሆነ ዓለም ውስጥ የሰው ሁሉ ልብ እያመነታ በሚጓዝበት ዓለም ውስጥ ከተገደዎች በኋላ ስለሚፈጠረው ነገር ማንም ዋስትና ሊሰጠን በማይችለው ዓለም ውስጥ የእግዚአብሔርን ድምፅ መስማት የእግዚአብሔርን ትምህርት መስማት ኢየሱስ ሲያስተምር መስማት ቅዱሳን ረፍት ነው ክብር ለኢየሱስ ሲሆን ረፍት ነው የሚያሳርፍ የእግዚአብሔር ድምፅ ብቻ ነው በዚህ ሰዓት ስለዚህ ከሱ መማር ከሱ መቀመጥ እጅግ በጣም አስፈላጊ ነው ኢየሱስ ከኔ ተማሩ አለ ከዚህ በኋላ በቀጥታ የምንገባው ኢየሱስ ከኔ ተማሩ ሲል በሁለት ወይም በሶስት አቅጣጫ ኢየሱስን ማየት እንችላለን አንደኛው ከማንነቱ አንጻር ከባህርዩ አንጻር ኢየሱስ ምንድነው ከእሱ የምንማረው ሁለተኛው ከትምህርቱ ምን እንማራለን ከትምህርቱ ምን እንማራለን ሶስተኛው ደግሞ ተአምራቶችን በማድረጉ ድንቅ በማድረጉ ከኢየሱስ ክርስቶስ ምንድነው የምንማረው ድንቆችን ምልክቶችን ባደረገ ጊዜ የነበረው የኢየሱስ ሁኔታ ምን ይመስላል የሚለው ራሱ አንድ ትምህርት ነው ለቅዱሳን አንድ ትምህርት ነው ኢየሱስ ቅድም ባነበው ነው በማቴዎስ ወንጌል ምራፍ 11 ቁጥር 28 ቀንበሬን በላያችሁ ተሸከሙ ከእኔም ተማሩ እኔ የዋህ በልቤም ትሁት ነኝና ለነፍሳችሁም እረፍት ታገኛላችሁ ቀንበሬ ልዝብ ሸክሜም ቀሊል ነው መጀመሪያው በዚህ ክፍል ውስጥ ከኢየሱስ ክርስቶስ የምንማረው የዋህነት ወይም ትህትና ነው እኔ የዋህ በልቤም ትሁት ነኝና ይላል ይሄ በጣም መሰረታዊ ነገር ነው ዝነኝነት በበዛበት አለም ጥቂት ተሰርቶ ብዙ በሚወራበት ዓለም የሰራነው ያደረግነው ገና ከሰፈር ሳይወጣ ዓለም ሁሉ እንዲያጨበጭ በሚፈለግበት በዚህ ዘመን ንጉሥ ሆኖ ትሑት መሆን ከኢየሱስ በቀር ሊያሳየን የሚችል ማንም የለም የዋህ ወይም ትሁት መሆን ማለት አለመቻል ማለት አለማወቅ ማለት አደለም ይህን ቃል ስጠቀም ይቅርታ ጅል መሆንም አይደለም ያልገባው መሆንም አይደለም አለመረዳትም አይደለም የዋህ ወይም ትሁት መሆን ወዶና ፈቅዶ ራስን ለዓላማ ለተልኮ ዝቅ ማድረግ ማለት ነው በዘካርያስ ትንቢተ ዘካርያስ ምራፍ ዘጠኝ ቁጥር ዘጠኝ ላይ እነሆ ንጉስሽ ጻድቅና አዳኝ ነው ትሁትም ሆኖ በአያና በአያም በአያይቱ ግልገል በውርንጫ ተቀምጦ ወደ አንቺ ይመጣል ይላል ብዙ ጊዜ የምንሰብከው የምንሰበከው ስለ አያይቷ ስለ ውርንጫ ተያይዞ ከኛ ጋር ተያይዞ እኛ ውርንጫ ነበርን ጌታ ፈታን ተቀመጠብን ከሚለው አንጻር እንጂ ንጉሱ ትሁት ከመሆኑ ጋር ብዙን ጊዜ አንናገርም የተቀመጠባት ንጉስ የተቀመጠባት ንጉስ ምናልባት በዚያን ዘመን በቅሎ ይኖራል ፈረስም ይኖራል አያማለች አለች ነገር ግን በዘመኑ በነበረው ሁኔታ ታሪክ አዋቂዎች እንደሚናገሩት ፈረስን የሚጠቀሙት አብዛኛ ለጦርነት እንደሆነ ይነገራል ስለዚህ ኢየሱስ ክርስቶስ ጦረኛው ሆኖ ነፃ አውጪው ነው ጦረኛ መስሎ ወደዛ ከተማ ከሚገባ ይልቅ ባህያ ውንጫ ተቀምጦ ቢገባ ቢበልጥ ከንጉስነቱ ይልቅ ትህትናውን የሚያሳይ እናያለን ለንግስናው የሚመጥን ትራንስፖርት አልፈለገም ኢየሱስ ለንግሥናው የሚመጥን የአቀባበል አልተደረግለትም ኢየሱስ ኢየሱስ ትሁት ነው ንጉስ ትሁት ጌታ ሆኖ ትሁት ሁሉን የሚችል ነው ትሁት ለማንነቴ አይመጥንልኝም አላለም ኢየሱስ ንጉሥ መሆኔ ተረስቶ ነው ወይ አያ የሚመጣል አላለም ኢየሱስ ክርስቶስ ከተቀመጠባት አያ ይልቅ የተቀመጠባት እሱ ንጉሥ ነው እርሱ ትሁት ነው በዛን እንዲቀመጥ ያደረገው ቃሉ እንደሚነግረን ጻድቅ እና አዳኝ ደግሞም ትሁት ሆኖ ነው የሚለን ጻድቅ አዳኝ እንዲሁም ትሁት ንጉስ ትሕትና ማድረግ ወይም መሆን ወይም ነኝ ማለት አለመቻል አይደለም ኢየሱስ እንደ ንጉስ ማድረግ ይችላል ሁሉ እንደሚችል ነኝ ብሎ ማወጅ ይችላል መሆንም ይችላል መሆንም ይችላል ይሄ ለእኛ በጣም ትልቅ ትምህርት ነው በጣም ትምህርት ነው ትልቁ ትልቁ ሸክማችን አቅም የምናጣበት ጉዳይ ዝቅ ማለት አለመቻላችን ነው ባደረግናት በሰራናት በተናገርናት ሁሉ እንዲጨበጨብልን ሆ እንዲባል የምንፈልግ አይነት ሰዎች ስንሆን ትትና የሚባለውን ነገር ከማንነው ምንማረው የምንማረው ብለን እንደገና ቁጥር ማሰብ አለብን ከኢየሱስ ትህትና ካልተማርን እውነ ለመናገር ማን ነው ሊያስተምረን የሚችል ለምንድ እንዲጨበጭብል ባረ ሁሉ የምንፈልገው ሆ እንዲባል የምንፈልገው ስማችን እንዲጠራ የምንፈልገው ዝናችን እንዲወራ የምንፈልገው ምናልባት በኢየሱስ እግር ስር ተቀምጠን ያለመማራች ምክንያት ነው ይችላል ንጉሥ ሆኖ በአህያ ሲመጣ ልንማር ያስፈልጋል ቁጭ ብለን ልንማር ያስፈልጋል ሁሉን መናገር ስለማንችል ሚዲያው ስለማይፈቅድልን አንናገርም ግን አገልጋዮች ምን ያህል ጸጋው ሲገለጥብን ጌታ በእኛ ሲሰራ ለሰራብን ለእርሱ ለተጠቀመብን ለርሱ ክብር እንዲመጣ እንፈልጋለን ወይንስ እኛ ተያይዞ ወይ ቀድመን ተነግሮልን እርሱ ኋላ እንዲሆን እንፈልጋለን ባለን ነገር ምን ያህል ትቶች ነን ምን ያህል ዝቅ ብለን የምናገለግል የምናመልክ የምኖር ሰዎች ነን ባለን ነገር ባለን ነገር ሀብት ሊሆን ይችላል እውቀት ሊሆን ይችላል አገልግሎት ሊሆን ይችላል ምናልባት በጸጋታዎች የሚገለጥ ተአምራት ድንቅ ሊሆን ይችላል ምን ያህል እንደ ንጉሱ ዝቅ ብለን መታየት እንፈልጋለን ይሄ ትልቅ ትምህርት ነው ኢየሱስ ክርስቶስ ከኔ ተማሩ ሲል ትህትናን ከኔ የተማሩ ሲል በትክክል ትክክለኛ መምህር ነው በዚህ ጉዳይ ሊያስተምር የሚችል ብቃት ያለው የትምህርት አይነቱን ይዘቱን በትክክል በህይወት የተከበረ ጌታ በመሆኑ ነው ከኔ ተማሩ ያለ ትዉት ነኝ ሲል ምንም ጥርጥር የለውም አንድም ጥቅስ ፈልገን የክርስቶስን ትህትና የምንገዳደርበት ሁኔታ አይደለም ያለው በእርግጥም ኢየሱስ ክርስቶስ ይህንን የማስተማር መብታን ነው ስልጣን አቅም አለው መንፈሳዊ ወይም ደግሞ የህይወት ለመመድ ማለው የዋ ትዉት እንደሆነ እናያለ በፈቃደኝነት ዝቅ ማለት እንጂ ትህትና ማለት አለመቻል አይደለም ሌላው ለመጥቀም ሌላውን ለማገዝና ለመርዳት ራስን ራስን ከምንረዳው ከምናግዘው ሰው በታች ከተቻለ ካልሆነም ደግሞ በዚያ ልክ ዝቅ ብለን ማገልገል ማለት ነው ስትና ማለት በጣም የምወደው መጽሐፍ ቅዱሳዊ ጥቅሳለ በኤሳያስ 66 ቁጥር ላይ የሚገርም ንግግር ነው የሚናገረው ከትትና አንጻር ይህ የብሉይ ኪዳን መጽሐፍ እንዲህ ይላል እነዚህን ሁሉ እጅ የሰርታለች እግዚአብሔር ነው የሚለው ይንን እነዚህን ሁሉ እጅ የሰርታለችና እነዚህ ሁሉ የእኔ ናቸው ይላል እግዚአብሔር ነገር ግን ወደዚህ ወደ ትሑት መንፈሱ ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ አለ ሰማይትን የሞላውን ነኝ ሰማይ ዙፋኑ መድረገጫ የሆንኩ ኔ ነኝ የሆነ ሁሉ በእኔ የተደረገ አምላክ ነኝ ነገር ግን ይህ ሁሉ በእጅ የተሰራ አምላክ ሆኜ ሁሉን ቻይ ሆኜ ገናና ትልቅ ሆኜ በምድር ላይ ግን የምፈልገው ትውት ሰው ነው አለግዚብሔር ትት ሰው አብሬው እንዲሆን አብሬው እንድገባ እንዲወጣ የምፈልገው ሰው ትት ነው አለ እግዚአብሔር አምላክ በምድር ላይ ፈልጎ የሚያገኘው ትሁት እንድንሆን ይሄ በጣም ትልቅ ጥሎት ነው እግዚአብሔር ትሁት ሆኜ እንድታገኘኝ ለምንሃለሁ ትሁት ሆኜ እንድታገኘኝ የምታበይበት የምኮራበት ዝነኛ ስመጥር የምባልበት ነገር ብለሆነ ኝንኳ እግዚአብሔር ሆይ አንተ በምድር ላይ ትሁት ስትፈልግ የምታገኘ አይነት ሰው ልሁን የዋ ስትፈልግ የምታገኘው አይነት ሰው ልሆን አብረው ለመሆን ለመውጣት ለመግባት የምትፈልገው አይነት ትሑት ሰው ልሆንል ብሎ መጸለይ ጥበብ ነው መንፈሱ ወደተሰበረ ማለት ከትትና ጋር ከየዋህነት ጋር የሚገናኝ ነው የእግዚአብሔርን ቃል ሲሰማ በፍርሃት የሚሰማ ቅድም እንዳነበብ ነው እንደነኛ ሰዎች አንመለስ አልሰማ አንማርም ብለው ዋጋ እንደከፈሉ ሳይሆን በእግዚአብሔር ቃል ልቡ የሚንቀጠቀጥ እውነተኛ ተማሪ እግዚአብሔር ሲናገር በአግባቡ ሰምቶ በህይወቱ የሚተገብር እግዚአብሔር ሲናገር እየተንቀጠቀጠ የሚያደምጥ መንቀጥቀጥ ለእግዚአብሔር ቃል ክብር መስጠት ማለት ነው መንቀጥቀጥ ለሚገባው ለእግዚአብሔር የሚገባውን ክብር መስጠት ማለት ነው መንቀጥቀጥ በብርድ ወይም ደግሞ በህመም ምክንያት ሰውነታችን የሚያሳየው አይነት የተለየ ባህር ያት መንቀጥቀጥ ለቃሉ ክብር መስጠት የቃሉን ባለቤት እግዚአብሔርን መፍራት ማለት ነው መንቀጥቅ ማለት ወደዚህ በመንፈሱ ወደተሰበረ ቃሌን ሲሰማ ወደሚንቀጠቀስ ሰው እሱ ትት ነው አለ እግዚአብሔር እሱ ትት ነው አለ እሱ ትት ነው ስለዚህ እሱን እፈልገዋለሁ እሱን እፈልገዋለሁ ያ የብሉ የዘካርያስን መጽሐፍ በአዲስ ኪዳን መልሶ ያስቀምጠው ማቴዎስ 21 ቁጥር አራት እስከአምስት ላይ ለጽዮን ልጅ እነሆ ንጉሥሽ የዋ ሆኖ በአያ ላይና በአያይቱ መግልገል በውርጫ ተቀምጦ ወደ አንቺ ይመጣል በለዋት ተብሎ በነቢይ የተነገረው ይፈጸም ዘንድ ይሆነ ዘካርያስ ትውት ሆኖ ነው የሚለን ማቴዎስ ደግሞ የዋ ሆኖ ይለናል አውጁ አዋጅን አውጁ ንጉስሽ እየመጣ ያለው ለንጉሥ በሚገባ ትልቅ ትራንስፖርት አይደለም ለንጉሥ በሚገባ ትልቅ አጀብ አይደለም እየመጣ ያለው በአያይቱ ጉልገል በውርንጫ ተቀምጦ ወደ ይመጣል ምን ሆኖ ንጉሥ ሆኖ ግን ትሁት ሆኖ ራሱን በዚያ ልክ አውርዶ ይመጣል ት ወገኖቼ ይህንን ቃል የምንማር ቅዱሳን በምድር ዳር ያላችሁ ሁሉ ልካችን የኢየሱስ ክርስቶስ ማንነት ይሆን ትህትና የዋህነት ውስጣችን ዘራፍ ጀግናነህ የማለት ሐሳብ እንኳን ቢመጭበት ይህንን እናስቀደም ትህትና ከምንም ይበልጣል ትህትና ትህትና የሚጨበጨብለት ማንነትን ማጣት አደለም ትህትና አንቱ የሚባልለትን ማንነት ማጣት አደላም ትህትና ባለጠግነት መማርን ማጣት አደለም ትህትና ሁሉ ነገር እያለ ራስን ግን ወዶና ፈቅዶ ከሰው ጋር እኩል ማድረግ ማለት ነው ከሚያንሱን ሰዎች ጋር ባለን ነገር ከምንበልጣቸው ግን ከሚያንሱን ሰዎች ጋር ራስን ማቀራረብ እኩል ማድረግ ማለት ነው እውነት ለመናገር የክርስቶስ ደግሞ የዋነት ናትትና ከዛም አልፎ ፍልጵስ ምራፍ ሁለት ላይ እንደምንመለከት የባሪያን መልክ ይዞ መጣ ይለናል በዮሐንስ ወንጌ ምራፍ 13 ላይ የደቀ መዛሙርትን እግር ለማጠብ ሲነሳ ደቀ መዛሙርት ጥያቄ የፈጠረባቸው ሰዎች አሉ ምክንያቱም ጌታ እያሉት ንጉስ እንደሆነ ጌታ እንደሆነ እያወቁ በነሱ ባህል ታናሽ ያለ ታላቅ እንዴት ለዛውም ጌታ እየተባለ እንዴት እግር ያጥባል እና የገጠማቸው ፈተና ቀላል አይደለም መንገድ ላይ ሲመጡ ምን እየተነጋገሩ ነበር የመጡት ማርቆስ ወንጌል 9 3 ባለው ክፍል ላይ ወደ ቅፍርናው መጣ በቤትም ሆኖ በመንገድ እርስ በርሳችሁ ምን ተነጋገራችሁ ብሎ ጠየቃችላል መንገድ ላይ ሲመጡ እንደ ማንኛውም ማህበረሰብ ይነጋገራሉ ይጫዋወታሉ ያወራሉ ይከራከራሉ ኢየሱስ የተረዳው እውነት ነበረ እነርሱ በመንገድ ከሁሉ የሚበልጥ ማን እንደሆነ ተባብለው ነበርና ዝም አሉ እኔ ይበልጥ እኔ ይበልጥ እየተባበሉ ነበር ከሁላችሁም እኔ ይበልጥ አለው የሚለው ለምን ክብር ፍለጋ ነው መገልገል ስለፈለገ ነው በታናሹ ለመገልገል ስለሚፈልግ እኔ በልጣለሁ ብሎ ካስፈለገ እድሜውንም ሊጨምር ይችላል መብለጥ ጥቅም ስላለው የእድሜ ብልጫ ለመከበር ጠቃሚ ስለሆነ መንገድ ላይ ሲመጡ የተነጋገሩት ይህንን ነው ማን ይበልጣል እኔ በልጣለው እኔ በልጣለው ሲባባሉ ነበር ይመጡት ስለዚህ ጥያቄው ግልጽ ስለነበረ መንገድ ላይ ስንመጣ እኔ በልጣለው እኔ በልጣለሁ ስንባባል ስንከራከር ነበረ አላሉትም ዝም አሉ ይላል መጽሐፍ ቅዱስ ተቀምጦ ሁለቱን ጠርቶ ሰው ፊተኛ ሊሆን ቢወድ ከሁሉ በኋላ የሁሉም አገልጋይ ይሁን አላቸው ይሄ የትትና ትምህርት ነው ትትና ማለት በልጦ መጨረሻ መሆን ማለት ነው ቀጣይ መሆን ማለት ነው አንደኛ መሆን እየቻሉ መጨረሻ መሆን መቻል ማለት ነው በልጦ ታናሽ መሆን ማለት ነው ትትና ማለት መንገድ ላይ ስትከራከሩ የነበረው እኔ በልጣለሁ እኔ በልጣለሁ ለምን አንዳችሁ ለአንዳችሁ ለማገልገል ፍላጎ የላቸው ታላቅ እያለ ታናሽ ተቀምጦ ስለማይገለገል ታናሽ ለማገልገል ስለሚነሳ ያንን የማገልገል ሀላፊነት ላለመቀበል ሌላውን የመጥቀም ሀላፊነት ላለመቀበል መታዘዝን ላለመቀበል እድሜያችሁን ስትነጋገሩ ነበራችሁ አሁን እንማራላቸው እነጋገራላቸው አስገራሚ ነገረ መለኮት ነው ይሄ አስገራሚ የህይወት መርህ ነው ይሄ ከእናንተ መካከል ፊተኛ ሊሆን የሚወድ በዕድሜ በልጦ የሁላችሁም ታላቅ መሆን የሚወድ የሁላችሁም ታናሽ ይሁን በተግባር ታናሽ ይሁን በእድሜ ቁጥር የሚበልጣችሁ በተግባር ግን የሁላችሁም ታናሽ ይሁን መገልገል የሚፈልግ አገልጋይ ይሁን መከበርን የሚፈልግ አክባሪ ይሆን ህፃን ይዞ በማካከላቸው አቆመው አቅፎም እንደዚህ ካሉ ህፃናት አንዱን በስሜ የሚቀበል ሁሉ እኔን ይቀበላል የሚቀበለኝም ሁሉ የላከኝን እንጅኔን አይቀበልም አላቸው ለነዚህ አይነት ደቀ መዛሙርት ነው እግሬን እጠቡኝ ከማለት ይልቅ እርስ በርስ ተጣጠቡ ከማለት ይልቅ ጌታ ሆኖ ሳለ ታላቃቸው ሆኖ ሳለ በሰው ቋንቋ እያወቁ እየተረዱት እግራቸውን ለማጠብ ተነሳ ኢየሱስ ፈቃደኛ አልነበረም ምክንያቱም ሊያጥበው የተነሳው ሰው ታናሹ አልነበረም ሊያጥበው የተነሳው ሰው ከእርሱ አቻ አልነበረም አልታጠብም አለ ስለሱ አንነጋገረም ግን ኢየሱስ ይህንን እያስተማራቸው ነበር ታላቅነት ማለት በታናሽነት ውስጥ ሌላውን ማገልገል ነው ተገልጋይነት መሆን በማገልገል ውስጥ ራስን በማስገባት ነው አንደኛ መሆን የሚፈልግ ከኋላ መጀመር አለበት አላቸው ቁጥር አስራ ሁለት እስከ አስራ ሰባት ባለው ክፍል ዮሐንስ ወንጌ ምራፍ እግራቸውን አጥቦ ልብሱን አንስቶ ዳግመኛ ተቀመጠ እንዲህ አላቸው ያደረግኩላችሁን ታስተውላላችሁን እናንተ መምርና ጌታ ትሉኛላችሁ እንዲሁ ነኝና መልካም ትላላችሁ ልክ ናቸው አልሰሰተችው እንግዲህ እኔ ጌታና መምር ሲሆን እግራችሁን ካጠቡ እናንተ ደግሞ እርስ በርሳችሁ እግራችሁን ትተጣጠቡ ዘንድ ይገባችኋል አላቸው እግራችሁን ያጠበው ጌታ ነው መምር ነው ይሄ ለእናንተ ትልቅ ትምህርት ነው ትልቅ ሆኖ በታናሽነት ማገልገልን ከኔ ተማሩ አላቸው ይህንን አይነት ትምህርት ሊያስተምር በዛን ዘመን ከኢየሱስ በቀር ብቃት ያለው ማንም አልነበረም ፈሪሳውያን እንዲን ባህር ያልነበራቸው ሌሎችም እንዲያልነበራቸውም የህግ መምራን አንድና ብቸኛው በዘመኑ የነበረው ትልቅ ሆኖ ትንሹን ማገልገል የሚችል መምር ሆኖ ተማሪዎችን ማገልገል የሚችል ጌታ ሆኖ ባሮችን ማገልገል የሚችል አንድ ብቻ የነበረው ማነት ኢየሱስ ክርስቶስ ብቻ እንተነበረው እንረዳለን እንግዲህ እኔ ጌታና መምር ስሆን እግራችሁን ካጠቡ እናንተ ደግሞ እርስ በርሳችሁ እግራችሁን ትጣጠቡ ዘንድ ይገባችኋል አራአምስት እኔ ለእናንተ እንዳደረግሁ እናንተ ደግሞ ታደርጉ ዘንድ ምሳሌን ሰጥቻችኋለሁና በምሳሌ አስተምሪያችኋለ አላቸው በመሆን አስተምሪያችኋለ አላቸው በአንድ አመት ብቻ ሳይሆን በተግባርም ማስተምሪያቸኋል አላቸው እግርን ለማጠብ የግድ ታናሽ መሆን አያስፈልግም ለማገልገል የግል ታናሽ መሆን አያስፈልግም ሌላውን ለመርዳት የግድ ታናሽ መሆን አያስፈልግም የበላይም ሆኖ ትልቅም ሆኖ በትህትና በየዋነት ዝቅ ማለት ይቻላል አላቸው ኢየሱስ ክርስቶስ ለእኛ ምንን የሚለን መታጠብ ሲገባን ማጠብን መልመድ አለብን መከበርን ስንፈልግ ማክበርን መልመድ አለብን ጋሼ መባል ስንፈልግ ሌሎችን ጋሼ ማለት መልመድ አለብን የእድሜ ጉዳይ ሳይሆን የክብር የዝና ጉዳይ የሀብት የውቀት ጉዳይ ሳይሆን ይ የትትና ጉዳይ ነው የዋህነት ራስን ዝቅ የማድረግ ጉዳይ ነው ኢየሱስ እያስተማረን ያለው ቁጥር 16 ባሪያ ከጌታው አይበልጥም መልእክተኛውም ከላ አይበልጥም ይህን ብታውቁ ብታደርጉትን ብፁዋን ናቸው ስለ ሁላችሁ አልናገርም እኔ መረጣቸ አውቃለሁ ነገር ግን መጽሐፍ እንጀራን የሚበላ በእኔ ላይ ተ አነሳብኝ አለው ይፈጸም ዘንድ ነው አለው ሂዱና እናንተም እንዲሁ አድርጉ አላቸው ኢየሱስ እግርን በመታጠብ አንዳችሁ አንዳችሁን በማገልገል እኔ እንዳደረግኩላችሁ አድርጉ አላቸው ጌታ መምር እያላችሁኝ እግር ካጠብኩ እናንተ ደግሞ እርስ በርስ በትዕትና አንዳችሁ አንዳችሁን በዮሐነት ልብ እጠቡ ተታጠቡ ምክንያቱም ላኪ ሆኖ እግር ካጠበ መልእክተኛ ሆኖ ያን ማድረግ ግድ ስለሆነ ቁጥር 16 ከእናንተ ታላቅ መሆን የሚፈልግ የሁላችሁን ታናሽ ይሁን አገልጋይ ይሁን የእድሜ ጉዳይ ሳይሆን የባህሪ ጉዳይ ነው ራስን ወዶና ፈቅዶ ዝቅ ብሎ የማገልገል ጉዳይ ነው እንደ ንጉሥ ሊያሰበጭ ይችላል እንደ ጌታ ሆል ይችላል ዝቅ ማለት ሊሰውር ሊደብቅም ይችላል ምንነካው ይችላል ግን ትህትና ክብር ነው ትህትና አንዱ ከፍ ማለት መንገድ ነው እግዚአብሔር ከፍ ያላደረገንም ሁኔታዎች ከፍ ቢያደርጉን ዋጋ የለውም በትትና መታወቅ በመንፈሳዊ ዓለም ክብር ነው በይዋህነት መታወቅ በመንፈሳዊ ዓለም ትልቅ ዝና እውቅና ነው ትህትና ጌታ የሱስ ክርስት ይህንን ነው ያደረገው ከኔ ተማሩ ሲል የዋህነትን ትህትናን ራስን መስጠትን ሌሎች መኖርን እያሳየን ነው ኢየሱስ እያስተማረን ስለዚህ የእድሜን ጉዳይ ትተን የእውቅና የገንዘብ የሀብት የትምህርት ናም ጉዳይ ትተን የባህሪ ጉዳይ ቤታችን መታየት አለበት የበላይነት ፍላጎት የበላይነት ጥማት ካለብን ከዚህ ትምህርት ጋር ሙሉ በሙሉ እንጋጫለን አንደኛ የመባል ጉዳይ ፍላጎት ካለን ባደረግነው ሁሉ ጊዜ ስማች እንዲነሳ እንዲወራልን የመፈለግ ሀሳብ ካለን ከኢየሱስ ክርስቶስ እግር ስር ተቀምጠን አልተማርንም ማለት ነው ቢያንስ ቢያንስ ትህትናን አልተማርንም ማለት ነው የዋህነትን አልተማርንም ማለት ነው ቆላሲስ 33 ላይ እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁ ናችሁ ምረትና ርኅራይን ቸርነትን ትህትና የዋነትን ትዕግስትንም ልበሱ ይላል ትህትናንና የዋነትን ትዕግስትን ከሌሎች መንፈሳዊ ባህርያት ጋር ምረት ርራ ቸርነት ከሚባሉት ጋር ልበሱ ይላል የሚታይ ነገር ነው ልብስ ልብስ ትውር አይደለም በአደባባይ ማንም ሰው የሚያየነው ልብስ ልበሱ ሲል ትትና መታየት አለበት ነው የዋነት መታየት አለበት ነው ሰዎች ሊያዩት ሊያነቡት የሚገባ ሊበዝኑት የሚገባ ማለት ነው እርቃን የሚሸፈንበት ነው ልብስ ስለዚህ ትሕትና ለመንፈሳዊ ማንነታችን ልብስ እንዲሆን የዋነት ለመንፈሳዊ አቋማችን ልብስ እንደሆንና እንዲታይ ጳውሎስ ይመክረናል ልበሱት ለምን ከመምራችን የተማር ነው ይህንን ስለሆነና መምራችን ያሳየን ይህንን እውነት በመሆኑ ትህትናን የዋነትን እንደ ልብስ ተገናጽፎ መጣ ኢየሱስ ክብር ለስሞ የሆነ እኛም ይጠበቅብናል ከእርሱ ይህንን መማር በህይወታችን መተግበር ይጠበቅብናል ትህትና የዋነት አለመቻል አለመብቃት አለመሆን አይደለም ወዶና ፈቅዶ ሌላውን ለማገልገል ዝቅ ማለት ማለት ነው ኢየሱስ እንድንማር ከሚጠይቀን ሁለተኛው ሐሳብ የቅድሙ ሁለቱን አብረን አያይዘን ያየነው ትህትናና የውባነትን ይቅርታ የሚለውን እውነት ነው እንደምታውቁት ይቅርታ ማለት የሚተናነቅ ተበዳይ ይቅርታ ወይም ይቅር ብያ ያለው ይተናነቀዋል በዳይ ደግሞ ይቅርታ መጠየቅን ሲተናነቀውና ሲቸገር እናያለን አንዳንድ ይቅርታ ይቅር በድሎ የበደለንን ደግሞ ይቅር ብያለሁ ትቻለው ማለት እንደ ሽንፈት እንቆጥረዋለን በማቴዎስ ወንጌል ምራፍ 268 ላይ ኢየሱስ ክርስቶስ ደሙን እንደሚያፈስ ሲነግረን የደሙ መፍሰስ ምክንያት ለብዙዎች ስለ ብዙዎች ኃጢአት ይቅርታ ነው የሚለው ስለ ብዙዎች ኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይነውላል የደሙ መፍሰስ ምክንያት ይቅርታን እንድናገኝ ነው ከእግዚአብሔር ዘንድ ምህረትን እንድናገኝ ነው ተቀባይነት የምናገኝበትን የገባውን ጠብ የሚወገድበት ከእግዚአብሔር የተለያየንበት እግዚአብሔር በኛ ላይ ቁጣ ሰዓት እንዳነድብን በማካከል ገብቶ ሰላም የወረደበት ነው ደሙ ይቅርታን ያገኘንበት ምረትን ያገኘንበት ከእግዚአብሔር ጋር አባትና ልጅ ለመሆን እድል ያገኘንበት ነው ይቅርታ ማለት ኢየሱስ ደሙን ከማፍሰሱ በፊት ሲገሉ ሲነበድቡ ሲወግሩት እንኳን ያለው ነው አባቶይ የሚያደርጉትን አቁምና ይቅር በላቸው አለ እያወቁ ገለውታል ነገር ግን ኢየሱስ ሲያይ ደግሞ በትክክለኛ እውቀት መረዳት አይደለም እየገደሉኝ ያሉት እያሰቃዩኝ ያሉት በጦር እየወጉኝ እያንገላቱኝ ያሉት ስለዚህ የሚያደርጉትን አቁምና ይቅር በላቸው ብሎ ይለምናል ይሄ ለእኛ ትልቅ ትምህርት ነው ትልቅ ትምህርት ነው በዚህ በአዲስ ኪዳን በሐዋር ስራምራፍ ሰባት ሀምሳ ዘጠኝ ስልሳ ላይ ያለ አንድ ወንድም አለ ስጢፋኖስ የሚባል ወንድም ስጢፋኖስ በድንጋይ እየተወገረ በነበረበት ሁኔታ ውስጥ ይሄንን ነው ከጌታው የተማረውን በህይወቱ ተግባራዊ ያደረገው ቃል በቃል ነው የደገመው ወይንን እውነት ስጢፋኖስም ጌታ ኢየሱስ ወይ ነፍሴን ተቀበል ብሎ ሲጣራ ይወግሩት ነበር ተንበርክኮም ጌታ ሆ ይህና ጢያጣ ብሎ በታላቅ ድምፅ ጮኸ ይህንም ብሎ አንቀላፋ ሳውልን በእርሱ መገደል ተስመምቶ ነበረ ኢየሱስ ያደረገውን ነገር በህይወቱ ተምሮ ተግባራዊ ሲያደርግ እንመለከታለን እየወገሩት የሚያደርጉትን የማያውቁትን ህዝቦች ይቅር ይላል ኃጢአታቸውን አትቁጠርባቸው ይላል እየገደሉት ነው ደምስሳቸው አጥፋቸው ጌታ ተበቀልልኝ አይልም አይናቸው እንዳላይ ከምድር ገጽ አጥፋልኝ አይልም ምክንያቱም መምሩ ያስተማረው ይሄን አይደለም መምሩ ያስተማረው የሚያደርጉትን አያውቁምና ይቅር በላቸውን ብሎ ያስተማረው መሙሪ ያስተማረው ይህንን አይደለም ጌታ አስተማረው ይህንን አይደለም ለሰው ልጆች ይቅርታ ደምን ማፍሰስ ነው ያስተማረው ስለዚህ ስጢፋኖስ ይህንን ይደግመዋል ከእርሱ የተማረውን መልሶ በአደባባይ እየተወገረ ነው ብለው ተንበርክኮ ይጸልይላቸዋል ተንበርክኮ ይማልትላቸዋል እግዚአብሔር እንዳይቆጥርባቸው ለፍርድ እንዳይሆንባቸው ለቅጣት እንዳይሆንባቸው ይለምንላቸዋል ይህ ትልቅ መንፈሳዊነት ነው ትልቅ ከጌታ የመማር ውጤት ነው ይሄ ከጌታ እግር ስር ተምሮ በህይወት የመተግበር ምልክት ነው ይሄ እስኪ እኛ ምን አይነት በደል ደርሶብን ነው ይቅር ለማለት አቅም አተን በቂሙስ ታስረን የምንኖረው ምን አይነት ግፍ ተሰርቶብን ነው ይቅር ላለማለት ቀበሌ የምንቀይረው የስራ ቦታችንን የምንቀይረው አገር የምንቀይረው ምን አይነት በደል ቢደርስብን ነው ሲናገሩት ይቀላል ሲኖሩት የሚከብደው ምክንያቱም ይቅር ማለት የሚተናነቅ እንደሆነ በእያንዳንዳችን ህይወት በደረስንበት ባለፍንበት መንገድ እናውቀዋለን ግን አልፎ መሄድ ደግሞ የአንድ ከኢየሱስ የተማረ ደቀ መዝሙር ምልክት ነው አልፎ መሄድ እየተናነቀን አልፈን መሄድ ምክንያቱም በይቅርታ ውስጥ ያለውን ጥቅም ማወቅ መረዳት ለመንፈሳዊታችን በጣም አስፈላጊ ነው ለአገልጋዮች አገልግሎት በጣም አስፈላጊ ነው ይቅርታ ምን ያህል ጠቃሚ እንደሆነ መረዳት ያስፈልጋል ሰላም ነው ቅርታ እረፍት ነው ይቅርታ ለበደለም ለተበዳይም ለሁለቱም ይቅር መባባል ሰላም ነው ረፍት ነው ጤና ነው ቅዱሳን ነው ስለዚህ ማን የበደላችሁ በምንድነው የበደላችሁ ምንድነው ያደረሰባቸው ከምድር ገጽ እንዲጠፋ ነው የምትፈልጉት እንዲወገድ እግዚአብሔር ብን እንዲያደርገው አንዳንዶቻችን የበደለን ሰው ስም እንኳን ድንገት ሲነሳ በሌላ አጀንዳ እኳ ስሙ ሲነሳ ሰውነታችን ይወረናል የአደገኛ ለምመት ነው በሽታ ነው በሽታ ነው በሽታ ነው ምናልባት የበደለን ሰው የበደለን ሰው ስሙ ይቅርታ ይደረግልኝ ማቴዎስ ቢሆን ማቴዎስ የሚባል ሰው በተጠራ ቁጥር እብን መጽሐፍ ቅዱስ እንኳን ሲነበብ ማቴዎስ ሲባል ያ ሰው እየመጣብን እስክንረበሽ ድረስ በቂምታ ይዘን እንኖራለን ከውስጣችን መውጣት አቅቶት ይቅር ማለት አቅቶን መተው መርሳት አቅቶን የምንቸገርብ ሰዎች አለን ምናልባት በእኔ ያዘናችሁ እኳ ብትኖሩ የምታውቁኝ ቅዱሳ መዝሙረ ዳዊት በሙሉ ላታነቡን ማለት እኮ ነው ዳዊት የሚባል ሰው ላታነበቀ መስማት ማትፈልጉ ስለዚህ መጽሐፍ ቅዱስ እንኳ ስታነቡ ከፍላችሁ ልታነቡ ነው ምክንያቱም የኔ ስምዛ ስላለ ዳዊት ስለሚባል ይህ አደገኛ ነገር ነው ይቅር መባባል መተው መርሳት ክርስቶስ ይህን ያስተማርን ክርስቶስ ይህን ያስተማርን ኃጢአታችን ለኃጢአት የሚሆን ይቅርታ ያልክ ተሞን ደሙን አፈሰሰ ይቅራልን በድለ ነው ይቅራልን አሳዝነ ነው ይቅራልን ጥለኞች ነበርን ሮሚያ ምስት እንደሚነግረን እግዚአብሔር በልጁ ከራሱ አስታረቀን በልጁ አስታረቀን እኛ ደግሞ በታረቅንበት መታረቅ ሰዎችን ከእግዚአብሔር ጋር ታረቁ ብለን እንሰብካለን ሰዎችን ከእግዚአብሔር ጋር ታረቁ ብለን የምንሰብክ እንደነ ከወንድም እህታችን ጋር መታረቅ የሚያቀተን ይህ ክርስቶስ ያስተማረን ትምህርት ነው ይህን ትምህርት መማር ያስፈልጋል የግላችን የራሳችን አድገን በህይወታችን መተግበር ያስፈልጋል ያለ በዚያ በሽተኛ ነው የምንሆነው የአንዳንድ ሰዎች በሽታ የስጋ በሽታ አይደለም ታቃላሽ ከስጋ በሽታ ይልቅ የመንፈስ በሽታ በጣም አደገኛ ነው የስጋ በሽታ ወደ ሰው ሐኪሞች ወደ ሰለጠነው ወደ አልሰለጠነ ሄደን ልንታቀም እንችላለን መንፈሳዊ በሽታ ወደ ሰው አይኬድም የሚኬደው ወደ እውነተኛው የእግዚአብሔር ልጅ ኢየሱስ ክርስቶስ እሱ ያስተማርን በመተግበር ነው የምንፈወሰው ታረቁ ካለን በሽታችን ቂም ከሆነ ታረቁ ካለን ከመታረቅ ውጪ አማራጭ የለንም ቀበሌ መለወጥ ጤናማ ያደረገንም አገር መቀየር ጤናማ ያደረገንም ሰውየውን የማናገኝበት መንደር መሄድ ጤናማ አያደርገንም መንፈሳዊ በሽታ የትም አገር ብንሄድ አብሮር ይሄዳል ስለዚህ አገር መለወጥ ቀበሌ መለወጥ መንደር መለወጥ ስራ መለወጥ ቢሮ መለወጥ ፈውስ የማያመጣ ከሆነ ቀላሉ መድኃኒት ከኢየሱስ ክርስቶስ እንዲሁም ከስጢፋኖስ መማር ነው ይቅር ማለትና ይቅርታን መጠየቅ መፍትሄ ውስ ነው ለቂም የአበሻ ምናየት የለው ለቂም ሳይንሳዊ ምናየት የለውም ለቂም ለጥላቻ ለጥል ለኩርፊያ መድኃኒቱ ይቅርታ መጠየቅና ይቅርታ ማለት መስጠት ነው ፍቅር እንደገና ማዳበር የሚቻለው እዛ ነው እግዚአብሔርን ማታለል ማሸት አንችልም እግዚአብሔር ንጹህ ነው የሚፈልገው እኛ እንኳን እናውራ ያለ በኢትዮጵያ ንትረት አለ ለምሳሌ ቅም ይዞ ጸሎት እናደርገው ቅም ይዞ ጸሎት ቅም በሽታ በመሆኑ ጸሎት እንዳይሰማ የሚያደርገው እግዚአብሔር ይቅር እንዲላችሁ ነው የሚለው ጳውሎስ በኤፌሶ መጽሐፍ ላይ ይቅር እንዲላችሁ ይቅር ተባባሉ ባላ እናየዋለን ስለዚህ ይቅር መባባል የመንፈሳዊነት ከፍታ እንጂ ውርደት ወይም ደግሞ አለመቻል አይደለም አለመቻል አይደለም አንድን ሰው የበደለን ሰው ተበቅለነው ከምናገኘው ደስታ ይልቅ ይቅር ብለ የምናገኘው ደስታ ጥፍ ጊዜ ይበልጣል አንድን ሰው የበደለን ሰው ተበቅለን ከምናገኘው እርካታ ይልቅ ይልቅ ይቅርታ ተጠያይቀን የምናገኘው እርካታ ይበልጣል ያዘንበትን ሰው ያስኮረፈን ሰው ያበሳጨንን ሰው ሰላም ባለማለት ከምናመጣው የበቀል ውጤት ይልቅ ይቅር በማለት የምናመጣው ውጤት ይበልጣ ኢየሱስ ያስተማረን እሱን ነው ጥለኞች ነበርን አመፀኞች ነበርን ሁላችን በገዛ መንገዳች ይሄድን ነበር በእግዚአብሔር ላይ ተረከታችን አነስተን ነበር ነገር ግን ይቅርታን የሚያስገኝ ደም አፈሰሰልን ሰላም ሆነ ከእግዚአብሔር ጋር ከወንድ ጋር ሰላም ሆነ አሁን እንደ ክርስቲያን ልናደርግ የሚገባንን ብቻ ነው ይቅር መባባል ሰላም ነው ይቅር መባባል ረፍት ነው ይቅር መባባል ጤና ነው ይቅር መባባል ሌላም በረከቶች አሉት እናንተን በበደላችሁና በአጠታችሁ በስጋችሁ ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ወይም ከኢየሱስ ጋር ህይወትን ሰጣችሁ በደላችሁንም ሁሉ አላችሁ ሞተን ነበር ከእግዚአብሔር ጋር ጠበኞች ነበር እግዚአብሔርን ማናመልክ ማንፈራ ማንታዘዝ መንፈሳዊ ሙቶች ነበር እግዚአብሔር መንፈሳዊ ህያዋን ያደረገን በይቅርታ ነው በተላችን ይቅር ብሎውን ነው እግዚአብሔር ህያዋን ያደረገን ክብር ለኢየሱስ ሲሆን ክብር ለኢየሱስ ሲሆን ህያዋን የሆን ነው ቅርስ ላይ ነው በድለን አልበደላችሁም አልተባንም ግልጽ ነው የተነገረን እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ወይም ከኢየሱስ ጋር ህይወትን ሰጣችሁ በደላችሁንም ሁሉ ይቅር አላቸው ህይወት የምናገኘው ይቅር ስንል ነው ሰላም የምናገኘው ይቅር ስንባባል ነው ረፍት የምናገኘው በዚህ በይቅርታ ውስጥ ስንገባ ነው ኤፌሶ ራፍ አራት 32 ላይ እንደዚህ የሚል ቃል አምላካችን ቃል አለ እርስ በርሳችሁ ቸሮችና ሩሮቹ ነው እግዚአብሔርን በክርስቶስ ይቅር እንዳላችሁ ይቅር ተባባል ምክር ነው በክርስቶስ ነው እኛ ይቅር ለመባል የተከፈለ ዋጋ አለ ክርስቶስ የሚባል ማንነት በእኛና በእግዚአብሔር መካከል ዋጋ ከፍ ለእኛ ይቅርታ ለእኛ ይቅርታ እኛ ምንም ክፍሏል ተባለን ወንድምን ይቅር ለማለት እህትን ይቅር ለማለት ምንም አይነት ካሳ ክፍሏል ተባለ የተባል ነው ይቅር ተባባሉ ነው የበደለ ይቅር ተጠይቅ የተበደረ ደግሞ ይቅር ይበል እኛ ከእግዚአብሔር ታርቅ ነው ዋጋ ተከፍሎልን ነው ዋጋ ተከፍሎልን ያገኘነውን ይቅርታ ከመምህራችን በመማር ከክርስቶስ በመማር በነፃ ይቅር ማለት አለብን ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጎ ክርስቶስ ተሳይቶናል አስተምሮናል እኛ ደግሞ እንከተለዋለን ይህን ነው ከእኔ የተማሪ ያለው እኔ ይቅር ብዬ ያስተምርላችኋለሁ እናንተ ደግሞ ይቅር ተባባሉ ይለናል የአማኝ ትልቁ ተግዳሮት ይቅር ማለት አለመቻልና ይቅርታ መጠየቅ አለመፈለግ ነው ሽንፈት ይመስለናል ውርደት ይመስለናል እንዲያውም አንዳንዴ የእልሃችን ብዛት ሞቼ ነው በቁሜ ነው እርሱን ይቅር የምለው ወይም እርሷን ይቅር የምላት እንላለን ይቅርታ ምጠይቀው እንላለን ግደላቸውም ሳንሞት በቁማችን ይቅርታ እንጠይቅ ይቅርም እንበል እንፈወሳለን የፈረሰ እንዲጠገን ይቅር መባባል አስፈላጊ ነው እንደገና ህብረት ለማደስ ይቅር መባባል አስፈላጊ ነው ራስን ለካሳ ማዘጋጀት ያስፈልጋል በይቅርታ ጥሱ ስላለ ፍቅርን በተሻለ መሰት ላይ ለመገንባት መወሰን ነው ይቅርታን መስጠትና መቀበል ከእግዚአብሔር ይቅርታ የማግኛ መንገድ ነው ይቅርታ መስጠትና ይቅርታን መቀበል ለዚህ ነው መጽሐፍ ቅዱስ ማርቆስ ወንጌል ላይ ለጸሎት በቆማችሁ ጊዜ በሰማያት ያለ አባታችሁ ደግሞ ሀጢያቸው ይቅርን ይላችሁ በማንም ላይ አንዳች ቢኖርባችሁ ይቅር ተባባሉ ይላችኋል ይቅር በሎት እናንተ ግን ይቅር ባትሉ በሰማያት ያለ አባታችሁ ሀጢያታችሁን ይቅር አይላቸውም ይቅርታን ካላገኛችሁ ደግሞ ጸሎታችሁ አይሰማም ይላል የእኛ በደል ይቅር እንዲባል እኛም ይቅርልንን ያስፈልጋል እግዚአብሔር ከክርስቶስ እንድንማር በሚፈልገን እውነቶች ሁሉ ላይ ዛሬ በተነጋገር ናቸው በሁለቱ ጉዳዮች በትትናና በይዋህነት እንዲሁም በይቅርታ ሰዎች ጋር ባለን ህብረት ከቅዱሳን ጋር ከጉር ቤት ጋር ከእግዚአብሔር ጋር ባለን ህብረት ሁሉ ጤናማ እንድንሆን ሁልጊዜ ጊዜ ትሁት እንሆን ደግሞም ይቅር እንባባል የተማርነውን እግዚአብሔር ይባልክልን